سلام، እንዴት ናችሁ? የሰባተኛ ዓመት የሕክምና ተማሪ ነኝ። ሜዲሲን በተማሪ ሳይድ ምን ይመስላል የሚለውን ነገር ዛሬ ነግራችኋለሁ። ሜዲሲን ትምህርቱ ደስ ይላል። ስለ ራሳችሁ ነው የምትማሩት። ሰውነታችሁ እንዴት እንደሚሰራ፣ ፈጣሪ እንዴት ድንቅ አድርጎ እንደሰራችሁ ትማሩበታላችሁ። ታመው በጭንቅ የመጡ ሰዎችን ደግሞ ማከም በመቻላችሁ በጣም ትልቅ መንፈሳዊ እርካታ ታገኙበታላችሁ። ሌላኛው ደግሞ ከዲግሪዎች ትልቅ የሆነውን የዶክትሬት ዲግሪ ታገኙበታላችሁ። በተጨማሪም ደግሞ ማህበረሰቡ ያከብራችኋል። ስለዚህ ሜዲሲን በመማራችሁ የምታገኙት ነገር ይሄ ይሆናል ማለት ነው። እኔ ግራውንድ ላይ ያለውን እውነታ ነው ነገራችሁ። እንግዲህ አመዛዝናችሁ ሜዲሲን አሪፍ ነው መጥፎ ነው የሚለውን ነገር የመወሰን የእናንተ ምርጫ ይሆናል ማለት ነው። እዚህ ጋር እንደሚያሳየው አብዛኞቻችሁ ሰብስክራይብ ያላደረጋችሁ ሰዎች ናቸው የምትመለከቱት። ስለዚህ ገብታችሁ ሰብስክራይብ አድርጉ፣ ምክንያቱም አሪፍ አሪፍና ጠቃሚ የሆነ ኮንቴንት ስለመለቅላችሁ ማለት ነው። በመጀመሪያ ደረጃ አብዛኛው ሰው የሚሳሳትበት ነገር ጥሩ ውጤት አንድ ሰው ስላመጣ ሜዲሲን መግባት አለበት የሚል ነገር ነው። በተለይ ይሄ ነገር ብዙ ጊዜ ከቤተሰቦች ሳይድ በጣም ይስተዋላል። ሜዲሲን ላይ ብዙ ጊዜ ክሬቲቭ ከሆነ ማይንድ ይልቅ የሚያስፈልገው ሸምዳጅ የሆነ ማይንድ ነው። ምክንያቱም ብዙ ነገር ትማላላችሁ፣ ያን ነገር ሸምዳችሁ ይዛችሁ ስጠየቁ መመለስ ነው እንጂ አዲስ የምትፈጥሩት ነገር ወይም ደግሞ አምጡ የምትባሉት ነገር የለም። ግን ሜዲሲን እንደዚህ በቀላሉ አትማሩትም። እሱን ለመማር የምትከፍሉት ኮስት ይኖራል። ጠቅላላ ሐኪም እንኳን ለመሆን በትንሹ 7ና 8 ዓመታችሁን ትገብራላችሁ። በዛ ላይ 7ና 8 ዓመት መገበር ብቻ ሳይሆን እነዛ 7ና 8 ዓመቶች በጭንቀትና በውጥረት የተሞሉ ለሚሆኑት በየጊዜው ፈተና ነው፣ በየጊዜው ስትረስ ነው። የተሳካለትና ፋይናንሻሊ ፍሪ የሆነ ዶክተር ለመሆን ደግሞ በጎልማሳነት ካልሆነ በስተቀር በወጣትነት ለማግኘት በጣም ከባድ ነው። እሱንም ያው ነገሮች እንዳሰባችሁት ከሄደላችሁ ምንም ወደ ኋላ የሚያስቀራችሁ ነገር ከሌለ ማለት ነው። ሁሌ ጊዜ ደግሞ አንባቢና ትዕግስተኛ መሆን አለባችሁ። አንድ ዶክተር የተሳካለት ለመሆን በትንሹ 7ና 8 ዓመት ጠቅላላ ሐኪም ለመሆን ከዛ በኋላ የተወሰኑ ዓመታትን ስራ ላይ ያሳልፋል። ከዛ በኋላ ደግሞ ከ3 እስከ 5 ዓመታት የሚሆኑትን ጊዜ ስፔሻላይዝ በማድረግ ያሳልፋል ማለት ነው። ሰብ ስፔሻላይዝ ላድርግ ካለ በኋላ ደግሞ ድጋሚ ከዛ በኋላ ይማራል ማለት ነው። ስለዚህ በትንሹ እንኳን 10 ዓመትና ከዛ በላይ የተሳካለት ዶክተር ለመሆን ስፔሻሊስት ለመሆን 10ና ከዛ በላይ ዓመት ማሳለፍ ይኖርባችኋል ማለት ነው። በዚህ ጊዜ እድሜያችሁን ትገብራላችሁ ማለት ነው። ስለዚህ በወጣትነታችሁ ኦልሞስት እንደው የተሳካለት ዶክተር ልሁን ብትሉ እንኳን አይቻልም ማለት ነው። ደግሞ ኮምፒቲሽኑ እየበዛ መጥቷል። ብዙ ዶክተር ስፔሻላይዝ እያደረገ ነው። እንደ በፊቱ በቀላሉ የፈልጋችሁበት ቦታ እንኳን የገባችሁ መስራት ማትችሉበት ሁኔታ የተፈጠረ ነው ማለት ነው። ግቢ ሲገባ ደግሞ የሚደብረው ነገር አንድ ሰው ለሱ ሲጋለጣል። በተለይ ብዙ ማንበብ ካለበት ተብሎ ይባልና ለንባብ ተብሎ ጫት ይጀመራል፣ ሌሎች የተለያዩ ነገሮች ይጀመራል። በዚህ የተነሳ ሱሰኛ ይሆናል ማለት ነው። ሌሎች ሰዎችን ለማከም ተብሎ እንግዲህ የምናነበው ንባብ ራሳችን ይጎዳናል፣ የራሳችንን ጤንነት ሁላ እናጣለን ማለት ነው። ብዙ ሰው ለፈተናና እዚች ጋር ያለችውን አንድ ውጤት ለመድፈን ጥሩ ውጤት ለማምጣት ብሎ የራሱን ጤና ይቃውሳል ማለት ነው። ምን መሰላችሁ፣ ብዙ ጊዜ ሜዲሲን ያው ያበላል፣ ያዋጣል፣ እንትና ዶክተር እኮ ሀብታም ነው ይባልና ብዙ ልጆች ተጎትጉተው እንደዛ ይገባሉ ማለት ነው። ከገቡ በኋላ ግን በፍላጎታቸውና በኢንተረስታቸው ስላልገቡ በጣም ይሰላቻሉ፣ ዴዲኬሽናቸው የላቸውም። እነዛ ልጆች ደግሞ ታለንታቸው ለዛ ነገር ካልሆነ ለመሸምደድ፣ ነገሮችን ለመያዝ፣ ብዙ ለማንበብ በትንሽ ጊዜ ውስጥ ብዙ ንባብ ማንበብ ካልቻሉ እንግዲህ ሜዲሲን ለነሱ አይሆንም ማለት ነው። ተስፋ ይቆርጣሉ። ስለዚህ ዝም ብሎ ይማራሉ ማለት ነው። ነገሮች በፍላጎታቸው ሲሆኑ ግን በጣም ደስ የሚሉና ኢንተረስቲንግ ይሆናሉ ማለት ነው። ሕክምና ስለዚህ ራሳችሁን ሰጥታችሁ በትዕግስት የምትሰሩበት ቦታ መሆን አለበት ማለት ነው። ለራሳችሁ ከማለት በላይ ለህብረተሰቡ የምታገለግሉበት ቦታ ነው እንጂ ፋይናንሻል ፍሪደም በቀላሉ የምትፈልጉ ከሆነ ሕክምና ለእናንተ አልመክራችሁም። ሌሎች ብዙ ፋይናንሻል ፍሪ የምትሆኑበት መንገዶች አሉ ማለት ነው። ስለዚህ ሕክምና ፈልጋችሁት ሰው ለመርዳትና እንደው ፕሮፌሽኑ ላይ ፓሽን ከሌላችሁ በስተቀር ጆይን ባታደረጉት ብዬ መክራችኋለሁ። እንዲህ ስላችሁ ደግሞ እኔም ከመግባቴ በፊት እንደዚህ አንድ ዶክተር ዘመዴ መክራኝ ነበር እና እንዳትገባ ሜዲሲን ለእሱ አይሆንም፣ በጣም ነው የሚያንገላታው፣ ብዙ ስትረስ አለው እናንተ ብዬ ነበር። ግን እሷ ገብታ የለ እንዴ የሆነ መቀኝነት ይመስለናል አንዳንድ ሀበሻ ስንሆን፣ እሷ ገብታ ስፔሻላይዝ ያደረገች የለ እንዴ ለምንድን ነው ምናምን አልኩኝ እና ገባሁኝ እኔ ማለት ነው። እና ያው እሳት እንግዲህ ካላቃጠላችሁና ካልቀመሳችሁት የሆነ እንደሚያቃጠል ሰው ቢነግራችሁ አሰሙትም፣ እጃችሁን ከታችሁ እስክትቃጠሉ እንደመጠበቅ አይነት ነገር ነው እና ስለዚህ ይሄንን ነገር እያወቃችሁ ባትገቡበት አሪፍ ነው ብዬ አስባለሁ። ሌሎች አማራጭ ካላችሁ እና ፕራዮሪታችሁ ወይም ደግሞ ፍላጎታችሁ ሌላ ከሆነ ሜዲሲንን ጆይን ባታደርጉት። ምክንያቱም ሜዲሲን ብዙ የሚያስፈጋ ብዙ የሚያለፋ ነገር ነው። በቀላሉ ሰክሰስፉል የምትሆኑበት ሜተድ አይደለም ማለት ነው። በመጨረሻ ውሳኔያችሁን ስወስኑ እነዚያን ነገሮችን አመዛዝናችሁ የትኛው ይጠቅመኛል፣ የትኛውስ ቢቀርብኝ ጥሩ ነው የሚለውን ነገር ታመዛዝኑ ነው። አሪፍ የሆነውን ነገር እንግዲህ መምረጥ ነው ማለት ነው። ደግሞ ለመምረጥ ከሆነ መቼም አረፈደ። እኛ ጋም ሜዲሲን እንደዚህ ገቡና ያው ጥሩ ውጤት ስላመጣችሁ 12 ላይ ጥሩ ውጤት ምናምን ነገር ይመጣና በቃ ጥሩ ስለሰቀልኩኝማ ሜዲሲን ልግባ ምናምን ተብሎ ይገባል ማለት ነው ሁሉም ሰው። ከዛ ጥናን አንዳንድ ማይሆነዋል የማይመቸው ሰው አለ ምናምን ነገር ያቋርጣል፣ ድሮፕ አውት ያደርገዋል ወይም ይወድቀዋል ምናምን አይነት ነገር ማለት ነው። እዚህ አንደኛ ዓመት ላይም ሁለተኛም ሶስተኛም አራተኛ አምስተኛ ዓመት ላይም እንደዚህ ትምህርት አቋርጠው ሄዱ ልጆች አሉ ማለት ነው። እነዚህ ልጆች እንግዲህ ድሮፕ አውት አድርገው የራሳቸውን ስራ ይሰሩም አሉ፣ ውጭ ሄዱም አሉ፣ ሌላ ትምህርት ኮርስ ቀይረውም ደግሞ እየተማሩ ያሉ አሉ ማለት ነው። ሰው ሁሉም ዴይ አር ዱዊንግ ኦኬ። አሁን ዋናው ነገር ብቻ ምንድን ነው እናንተ የምትፈልጉትንና ደስተኛ ሆናችሁ የምትቀጥሉበትን አድርጉ ማለት ነው። ምክንያቱም ፎር ደ ለሌላ ሰው ብላችሁ ወይ ደግሞ ሳትወዱት ዝም ብላችሁ የምትቀጥሉበት ከሆነ ደስተኛ ዲፕ ዳውን ደስተኛ ስለማትሆኑ የሆነ ፓርት ላይ ላይክ ማቋረጣችሁ አይቀርም ማለት ነው። ስለዚህ ከመጀመሪያውንም
ወዳችሁ የምትሰሩት ነገር ላይ ብትጀምሩበት እና ብትገፉበት አሪፍ ነው እላለሁ። ብዙ ጊዜ ህይወት ላይ ምን ማድረግ እንዳለባችሁ ግራ ይገባችኋል አይደለም? አርክቴክት ልሆን፣ ኢንጂነር ልሆን፣ የራሴን ስራ ልጀምር፣ ቢዝነስ ላጧጡፍ፣ ምን ብጀምር ነው የሚያዋጣኝ፣ እኔ ምን ላይ ጥሩ ነኝ ምናምን ግራ ይገባችኋል። እንግዲህ ሁሉም ነገር ላይ ጥሩ ናችሁ ይመስላችኋል ምናምን ነገር። ስለዚህ ይሄን ነገር ፊገር አውት ለማድረግ ኢኪጋይ የሚባል ነገር አለ። ኢኪጋይ ይባላል። እናንተን ኢኪጋይ እንዴት ማወቅ እንደምትችሉ ቀጣይ ቪዲዮ ላይ ሰራላችኋለሁ ማለት ነው። እኔንም የጠቀመኝ ነገር ስለሆነ ማለት ነው። እንግዲህ ቪዲዮውን ለጓደኞቻችሁ ሼር አድርጉላቸው። ማየት አለባችሁ ብላችሁ ለምታስቡት ጓደኞቻችሁ ላኩላቸው። የተሰማችሁ ነገር ኮመንት ላይ ጻፉልኝ። መልካም ጊዜ ይሁንላችሁ።